አግብታ የፈታች አሊያም ባል የሞተባት ሴት ክብር። አንዲት በሶሃባዎች ዘመን የነበረች ሴት ባሏ የሞተ አሊያም የፈታት ጊዜ ሶሃባዎች እርሷን ለመንከባከብና ለመደገፍ ክብር በተላበሰ መልኩ ይቻኮሉ ነበር። የሶሃባዎችን ታሪክ ብናገላብጥ አንዲት ሶሃብይ ሴት አራት ሶሃቦችን በተለያየ ጊዜ እንዳከባች እንረዳለን። አንዱ ሲሞት ሌላውን ያከባች ተከብራ ኖራለች። እርሷን የመሰሉ ሴቶችን በነቀትና በጉድለት በፍጹም አይመለከቷቸውም ነበር። አቲካ የምትባለን ሴት ተመልከቱ። የታላቁ ሶሃብይ አቡበከር ልጅ አገባት። በጣም ታፈቅረው ነበር። እርሱም ቃላት ሊገልጹት በማይችል መልኩ ይንሰፈሰፍላት ነበር። ከጊዜያት በኋላ ሸሂድ ሆኖ ሞተ። ከዚያም ታላቁ ሶሃብይ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ አገቧትና እርሳቸውም ሸሂድ ሆነው ሞቱ። ከዚያም እርሷን ለማግባትና ለማክበር የመልእክተኛው ሐዋሪ የሚባለው ታላቁ ሶሃባ ዙበይር ኢብኑ አልዓዋም ተቻኮለ፣ አገባትም። ከጥቂት ጊዜ በኋላም ሸሂድ ሆኖ ሞተ። እነዚህ ሁሉ ታላላቅ ሰዎች ሲሞቱ በባሮቿ ላይ ሙሲባ የምታመጣ አልተባለችም። እንደውም ሸሂድ መሆን የፈለገ አቲካን ያክባት ተብሏል። የአስማዕ ቢንት ኡመይስን ታሪክ እናገላብጥ። የመጨረሻ ባሏ ታላቁ ሶሃቢይ አሊይ ኢብኑ አቡ ጣሊብ ነበር። ከሌሎች ባሎቿ የወለደቻቸውን ልጆች ያጫውታል። የእርሷን ጣፋጭ ንግግርና የልጆቿን ጨዋታ በመስማት በደስታ ፈገግ የሚል ነበር። በቀደሙ ባሎቿ ላይ በፍጹም ቅናት አይሰማውም። በቀደሙ ባሎችሽ ላይ ስሞታ ብታሰሚ እቆጣሻለሁ፣ እነርሱን በፍጹም በመጥፎ ስታነሻቸው እንዳልሰማ፣ እነርሱ ወዳጆቼ ናቸው ይላት ነበር። የትኛዋም ሰሃቢያ ሌላ ባል ስታገባ የመጀመሪያ ባሏን እያወሳች በክህደት አልተጠረጠረችም። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ከእናታችን አኢሻ ረዲየላሁ አንሃ በስተቀር ድንግል ሴት አላገቡም። መጀመሪያ ትዳርን የመሰረቱትም ከእርሳቸው በፊት ትዳርን ከምታውቀው ከእናታችን ኸዲጃ ቢንት ኸዋይሊድ ጋር ነበር። የተፈታችን አሊያም ባል የሞተባትን ሴት ማግባት እንዲሁም ከአንድ በላይ ማግባት ስነ ምግባርን የሚጥስ ክብርን የሚነካና የሚጠየፉት የወረደ ተግባር ቢሆን ቀድሞውኑም ኢስላም የከለክለው ነበር። ስነ ምግባርን፣ ልቅናንና እውነተኛ ሰብአዊነትን ያስተማረን ኢስላም ነውና የተፈታች ሴት በፍጹም የውድቀት ምልክት አይደለችም። አላህን ከፈራች ከፍቺውም በኋላ አላህ ከችሮታው ያብቃቃታል፣ የተሻለ የህይወት መስመር ያበጅላታል። ከመጀመሪያ ባሏ የተሻለ መልካም የትዳር አጋር አላህ ሊሰጣት ይገጀላል። መጪው ቀናት በአላህ ፈቃድ መልካም ብስራትና ተስፋ ይዞ ብቅ ይላል። ስለዚህ አንገትሽን አትድፊ። በሚያሳዝን ሁኔታ በአሁኑ ወቅት አግብታ የፈታችን ሴት ለማግባት የሚያስብ የእርሷን መብት ልክ እንደ አሮጌና ያገለገለ መኪና አስመስሎ ፕሮፖዛል የሚያቀርብ አለ። ይህ በሴቶች መብት ላይ ግፍና በደል። ባል የሞተባት አሊያም የፈታች እህትና ልጅ ቢኖርህ ለእርሷ የምትመኘውን ለሌሎችም እንስቶች መመኘት አለብህ። ይልቁንም የደረሰባቸውን ሐዘን ለመጠገን መሯሯጥ ይገባናል። በብዛት የሚያጋጥማቸውን ሞራላዊና ማህበረሰባዊ ተጽዕኖ በመልካም ለመግፈፍ መታተር ይጠበቅብናል። በክፉ ከሚመለከቷቸው የሰው አውሬዎች ልንከላከልላቸውና በደካማ ጎናቸው ለማጥቃት ካሰፈሰፉ ዋልጌዎች ልንጠብቃቸው የበኩላችንን ጥረት ማድረግ አለብን። ስሜት ካወረው ጽልመት ተላቀን ሰብአዊነት የተሞላ ኢስላማዊ መንፈስ ይኖረን። ቁም ነገሩ የእኛ መልካም ስብዕና እንጂ የእሷ የቀደመ ትዳር ተጽዕኖ አይኖረውም።